እናመሰግናለን ዶክተር ዋ ዛሬ የምንነጋገረው ስለ ባህር በርን በተመለከተና ተያያዥ ጉዳዮችን የእናንተ ዩኒቨርሲቲ ደግሞ በዚህ ላይ በትኩረት የሚሰራ ነው እና ከዚህ ጋር በተያያዘ ከዩኒቨርሲቲዎች ከተቋማት የሚጠበቀውን በመወጣት በኩል ምንድን ነው እየተሰረገ ያለው? አመሰግናለሁኝ። ያው እንግዲህ ከፍተኛ ትምህርት ተቋማቶች በተለይ ማህበረሰቡ የሚኖራቸው እይታዎች የነሱን ንቃተ ህሊና ከማሳደግ አንጻር እንግዲህ የተለያዩ የምርምር እንዲሁም የተለያዩ ጽንሰ ሀሳቦችን ያሉትን እውነታዎች ሬራ ዩኒቨርሲቲ በተለይ ከጅቡቲም ከሌሎች ከሶማሊላንድ ጋም ቅርብ ርቀት ላይ የሚገኝ እንደመሆኑ መጠን እዚህ አካባቢ ያለው ማህበረሰብም በተለይ ከነዚህ ሀገራት ጋር በጣም ቁርኝት ያለው ኦልሞስት በባህሉም በቋንቋ በእምነቱ ተዋሳይ የሆነ ህዝብ ከመሆኑ አንጻር ግንዛቤዎችን በመፍጠር ያሉትን እውነታዎች ለህዝቡ ማሳወቅ መቀናጀቱ በቅንጅት መስራቱ በሁሉም አጀንዳዎች ላይ በጋራ መስራቱ እንደ በዚህ ቀጠና ላሉ ሀገራቶች ትልቅ ፋይዳ ያላቸው መሆኑን የተለያዩ ጽሁፎችን ጥናታዊ ጽሁፎችን በማቅረብ እውነታውን ህዝቡ እንዲረዳው ማድረግ በዛ ረገድ ደግሞ ህዝቡ የራሴ ነው አጀንዳ ይሄ ይመለከተኛል ብሎ በጋራ እንዲሰራ ከማድረግ አንጻር ትልቅ ኃላፊነት ስላለበት ያው ከዚህ ረገድ እንግዲህ ያው በዚህ መልኩ ነው እየሰራ ያለው። ተማሪዎች እንዳሏችሁ ሰምቻለሁ ከሶማሊላንድ የሚመጡ በተለያየ ትምህርት ላይ ያሉ አንድ እሱ ምን ያክል ነው ግንዛቤው እንዲኖራቸው እና ሌላም ነገር እየተሰራ ያለው? ሁለተኛ ደግሞ የአካባቢው ስሜትስ ምን ይመስላል? በጣም ቅርብ ነን ለሶማሊላንድ ለሶማሊያ አጠቃላይ ማህበረሰቡ ለኢትዮጵያ እየተጋጭለት ላለው ነገር በጣም ቅርብ ነውና ምንድነው ያለው ስሜት? በአጠቃላይ ያው እዚህ ያሉ ተማሪዎች ከሶማሊላንድም ከፑንትላንድም ከሞቃዲሾም ተማሪዎች ናቸው። ያው ነጻ ትምህርት ድር እየተሰጣቸው እነሱም እዚህ እስካሉ ድረስ በተለይ ኢትዮጵያን እንደ ሀገራቸው አድርገው እንደ ሁለተኛ ቤታቸው አድርገው ነው የሚቆጥሩትና የበለጠ እዚህ እስካሉ ድረስ ደግሞ ኢቨን ይሄን እድል ማግኘታቸው እንግዲህ ጎረቤት ከመሆናችን አንጻር ነውና በጋራ የአቅም ግንባታው ላይም የመስራቱን ይሄ እነዚህ ጎረቤት ሀገራቶች ወይም ጎረቤት ሀገር ዩኒቨርሲቲዎች እዚህ ካሉ እነሱን የሚያስፈልጋቸውን የሰው ኃይል ከማምረት አንጻር እያገዙ መሆኑ ለነሱ ትልቅ ያውቁታል ማለት ነው። ይሄ ግልጽ የሆነ ነገር ነውና ሌሎችንም እንዲሁ ማለት ነው። በዚህ ነጻ ትምህርት እድልን በመስጠት ብቻ አይደለም፣ በሌሎች ዘርፎችም በሰላሙም በኢኮኖሚውም በማህበራዊ ጉዳዮች ላይም አብሮ መስራቱ ትልቅ ፋይዳ እንዳለው ይገነዘባሉ። አይ ቲንክ ይሄንንም ወደ ሲመለሱ ከመጡበት አካባቢ ይሄንኑ የሚያንጸባርቁ ነው የሚመስለኝ። አካባቢው የማህበረሰቡ ስሜት ምክንያቱም ቅልቅል ነው እዚህ አካባቢና ዘመናችን ያለነው በጣም ሶሻል ሚዲያዎች በጣም የተዛቡ መረጃዎችን የሚያስተላልፉበት ዘመን ላይ ነው። ሰዎች ደግሞ ማህበረሰብ ደግሞ ይሄንን እያየ ለዚህ ተጋላጭነቱ በጣም የሰፋ ነውና በተለይ አሁን እንደ ዩኒቨርሲቲ እኛ እነዚህ ግልጽ ያልሆኑ ነገሮችን ሰውን ግራ የሚያጋቡትን ነገሮች ለማህበረሰቡ ትክክለኛ የሆነውን መረጃ በማድረስ ማሳወቅ አለብን። ኢትዮጵያ ፍላጎት ምንድን ነው የሚለውን ማህበረሰቡ እንዲረዳና እንደ ሀገርም ተረድቶት ከመንግስት ጎንም እንዲቆም ሊያደርግ ይችላል። ግን ያው ተጽዕኖዎቹ አሉ፣ ሰፊ ናቸው። ግን እዛ ላይ ያ ግልጽ የሆነ ኢትዮጵያ ፍላጎት ምንድን ነው የሚለውን ነገር በደንብ አስገንዝቦ መሄድ ደግሞ ያው የኛ አይነት ተቋማቶች ኃላፊነት ነው የሚል እምነት አለኝ። በዩኒቨርሲቲያችሁ ያለው ስሜት ምን ይመስላል? ሰላም አስጠብቆ የመማር ማስተማሩን በማስኬድ በኩል ዩኒቨርሲቲያችን በአሁኑ ጊዜ የተሻለ ሰላማዊ የመማር ማስተማር ከሚካሄድባቸው ዩኒቨርሲቲዎች ውስጥ አንዱ ዩኒቨርሲቲ ነው። እንግዲህ ሰላም የአንድ አካል ስራ ብቻ አይደለምና የዩኒቨርሲቲው ማህበረሰብ ስንል የመምህራኖች አሉ፣ ሰራተኞች አሉ፣ ተማሪው አለ። እነዚህ በጥምረት እንዲሰሩ ዘን ከውጭው ደግሞ ማህበረሰብ ከሚመለከታቸው አካላቶች ጋር በቅንጅት ነው የምንሰራውና ዩኒቨርሲቲያችን በአሁኑ ጊዜ በጣም ሰላማዊ የመማር ማስተማር እየተካሄደበት ያለ ዩኒቨርሲቲ ነው። ይሄ ደግሞ በቅንጅታዊ ስራ የመጣ ነው። ቀረ ባነሳ ነው ጉዳይ የሚሉትና ማንሳት የሚፈልጉት ካለ? ትልቅ አጀንዳዎች አሉን እንደ ሀገር። አሁን ሀገራችን ያለችበት ሁኔታ ይታወቃልና በተለይ አገራዊ የምክክር ኮሚሽኑ የሚሰራቸው ስራዎችን ዩኒቨርሲቲው እያገዘን ያለው አሁን ደግሞ እንደዚህ የሚነሱ አጀንዳዎችን
ህዝቡ በአግባቡ እንዲረዳው ከማድረግ አንጻርም የጀመርናቸው ስራዎች አሉ። ከዛም ወጣ ብሎ ኢቭን ለሪጅኑ ማለት ነው ወይም ለቀጠናው ተስስር የተለያዩ አስተዋጽኦ ሊያበረክቱ የሚችሉ መድረኮችንም ለማካሄድ ይሰራል። ያው በእኛ ከጎረቤት ሀገር ከጅቡቲም ከሶማሊም ካሉ ዩኒቨርሲቲዎች ጋር አብረን ነው የምንሰራውና ይሄ የአካዳሚኩ ያለውን ኢንቴግሬሽን ወይም ቅንጅቱን ወይም ተስስሩን ሰፋ አድርገን ያው ውጤታማ እንዲሆን የማድረግ ስራዎችን የምንሰራ ይሆናል ማለት ነው። እናመሰግናለን። ያው አመሰግናለሁ።